call for more inventiveness and the creative spirit to give back to the operational organ of our union greater possibility of action and influence on the political future of our states. የአፍሪካ ህብረት የአባላ ሀገራቱን የፖለቲካ ሁኔታ ፈጠራ በታከለበት መልኩ ሊያግዝና ተጽዕኖ ፈጣሪ ተቋም ሊሆን ይገባዋል። ይህ እውን እንዲሆን ደግሞ ትኩረት ሊያገኝ እንደሚገባው ፍላጎቴ ነው። ይህ ጥረታችንም ህብረቱን በማንቃት በዲሞክራሲ ስርዓታችንና በጸጥታ ላይ ፈጠራ የታከለበት ጥያቄዎችን እንዲያነሳ ማድረግ ይቻላል። ይህም መልካም አስተዳደርን ማስፈን ያስችላል። ሙስናን ለመታገልም ያግዛል። በዘመድ አዝማድ የሚደረግ መጠቃቀምንም ያስቀራል። በአጠቃላይ የተበላሸ አሰራርን ማስተካከል ያስችላል። ይሆነ ማለት አፍሪካን የጥይት ድምጽ የማይሰማባት አህጉር የማድረግ ህልማችንን አሳካን ማለት ነው። አፍሪካ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለውጥ እንዲያደርግ ልትሰራም ይገባታል። በምክር ቤቱ ውክልና በማግኘትም ለዓለም ሰላም ይድርሻው ልትወጣ ይገባል። Reform of the United Nations Security Council by opening, when the time comes, a credible corridor for Africa to enter this body in charge of peace in the world.